تقلعي من استرا بيها مد بزار لتبهو ساكتا ما بتكبرا و اسرا سبات تنو يبهر بهر سبوشك ان باعلا يتغين تو ملك تاسترا لفو تقلعي من استرو بملك تاسترا بتنات القول تلما تايت ساهون بغارة لما ببلباتنك انا عمرو اتنا مياستو ليوني قبال بلوال بقالو بسلام تكبرو متناقق اون يسيداما كلل سلام الناس اتطابيرو استوقوال የኢትዮጵያ ፌደራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የምስራቅ አፍሪካ የፖሊስ አዛዦች ህብረት ፕሬዝዳንት ሆነው ተመረጡ። ሰላማችንን ወደ ኋላ ለመመለስ የሚንቀሳቀሱ አካላትን ለመቆጣጠር የሚደረገው ህግ የማስከበር ተግባር ተጠናክሮ ይቀጥላል ሲል የአዲስ አበባ ከተማ ፖሊስ ኮሚሽን ገለጸ። የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው በክልሉ ለበነተንና ብልሹ አሰራር መታገል የሚያስችል አምስት አባላት ያሉት የጸረ ሙስና ኮሚቴ አቋቋሙ። ዋልታረገት አስተሳሰብና ፖለቲካን መሸቀጥ ኢትዮጵያን የሚበትን ያንድነት ጸር ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ገለጹ።